የሀራምቤ ዩኒቨርሲቲ በተለያዩ የትምህርት መስኮች ያሰለጠናቸውን 3683 ተማሪዎችን አስመረቀ። በምርቃት ስነ ስርዓቱ ላይ የሀራምቤ ዩኒቨርሲቲ ቦርድ ሰብሳቢና የኦሮሚያ ትምህርት ቢሮ ኃላፊ ዶክተር ቶላ በሪሶ፣ የኦሮሚያ ከተሞች ማኔጅመንት ኢንስቲትዩት ዋና ዳይሬክተር ዶክተር ዳዲ ወዳጆ፣ የአዳማ ከተማ ከንቲባ ኃይሉ ጀልዴና ሌሎች ከፍተኛ መንግስት ስራ ኃላፊዎች ተገኝቷል። ዩኒቨርሲቲው እስካሁን ከ20000 በላይ ተማሪዎችን ያስመረቀ ሲሆን በዛሬው ዕለትም ከመመረቁት ተማሪዎች ውስጥ 145ቱ በሁለተኛ ዲግሪ፣ 1982 በመጀመሪያ ዲግሪና 1556 ተማሪዎች በቴክኒክና ሙያ የተመረቁ መሆኑም ተገልጿል። የዕለቱ የክብር እንግዳ የሆኑት የኦሮሚያ ትምህርት ቢሮ ኃላፊ ዶክተር ቶላ በሪሶ ባደረጉት ንግግር ዩኒቨርሲቲው በክልሉ በትምህርት ሴክተር እየተሰራ ላለው ስራ ጉልህ ድርሻ እየተጫወተ ነው በማለት በትምህርት ዘርፍ እየተካሄደ ባለው የዜግነት አገልግሎት ዩኒቨርሲቲው በተለያዩ ጊዜያት ላበረከተው ድጋፍ አመስግነዋል። ሆንጂ ሴክተር በርኖታ ፎየሱ ሆጀኑ ጌሰት ጋየን አብሌ ሚቲሞቱማ ጣብሌ ዱንፋ ደረን ኡላናል። በትምህርት ሴክተር ውስጥ እየሰራ ላለነው የግል የትምህርት ተቋማት ድርሻው የጎላ ነው። አምና የዜግነት ግዴታ አዋጅ ብለን የተለያዩ ስራ በጀመርነው መሰረት በትምህርት ዘርፍ የዜግነት ግዴታ ውስጥ ሀራምቤ ዩኒቨርሲቲ በርካታ መጻሕፍትን ለኛ በመለገስ የመጀመረው ነው። ለዚህም ቢሮአችን ያመሰግናል። ኪታባ ዲበሰዲ ኑጉማቼ በረከነ ኪታባ ዲበሸኒፍ ሸንተማ ኑጉማቼ ከናፍ ዩኒቨርሲቲ ከና በምርቃት ስነ ስርዓቱ ላይ ንግግር ያደረጉት የሀራምቤ ቢዝነስ ግሩፕ መስራችና ዋና ስራ አስፈጻሚ ፈይሳር አርሳ የዘንድሮ የተማሪዎች ምርቃት በብዙ ምክንያት ልዩ ነው ያሉት ሲሆን፣ በተለይም ኢትዮጵያ ሁለተኛ የህዳሴ ግድብ ውሃ ሙሌት በስኬት ባጠናቀቀችበት ማግስትና አረንጓዴ አሻራን ከሀገራችን አልፈን በጎረቤት ሀገሮች እያሰረፍን ባለንበት ጊዜ መሆኑ ልዩ ያደርገዋል ብለዋል። በርካታ ቻሌንጆች በሀገራችን ባሉበት ጊዜ ይህን ተወጥተን ለመመረቃችን ትልቅ ነገር ስለሆነ መልካም ነገሮቹን ይዘን መጥፎ ነገሮችን ቀርፈን ለሀገራችን እድገት በጋራ የተቀዳጀናቸውን ድሎች አብረን እንድንሰራ የዛሬው ተመራቂዎች ትልቅ ኃላፊነት አለባቸው። በተለይም የህዳሴውን ግድብ ሁለተኛ ዙር ውሃ ሞልተን አረንጓዴውን ችግኝ በሀገራችን ብቻ ሳይሆን በውጭ ሀገር ለመትከል እድል ባገኘንበት ጊዜ በመመረቃችሁ እንደገና እንኳን ደስ አላችሁ እላለሁ። ተመራቂ ተማሪዎች በበኩላቸው በዩኒቨርሲቲው የተሻለ የቀለም እውቀትና ልምድ ማግኘታቸውን በመግለጽ በተማሩት ሙያ ዘርፍም ህዝባቸውና ሀገራቸውን ለማገልገል ዝግጁ መሆናቸውን ተናግረዋል። ዩኒቨርሲቲ ውስጥ በጣም ደስ የሚል ጊዜን ያሳለፍ ነው። የመማር ማስተማራቸው በጣም እጅግ በጣም እውቀትን ሊያስጨብጡን በሚችሉ መምህራኖች፣ በቴክኖሎጂ የተሟላ በኢ ላብራሪ የተሟላ ብዙ ላብራሪዎች ያሉትና ብዙ መጽሐፍቶችን ሪፈር የምታደርጋቸው መጽሐፎች የተሟላ ስለሆነ ሀራምቤ ውስጥ የነበርኩበት ጊዜ ቆይታዬ በጣም ደስ የሚል ነው። የመማር ማስተማሩ ሂደቱም በጣም ደስ የሚልና በተለይ በኮቪድ ጊዜ ትምህርታችንን እንዳናቋረጥ ትምህርት እንዳይስተጓገልብን ለዛሬ ቀን እንድንደርስ በኦንላይን ሲያስተምሩን ነው የነበሩ። በተቻለ መጠን ለዛሬ እንደርስ አድርጎናል። ወደፊት በተማርኩት ሙያ አገሬንና ህዝቤን ለማገልገል በፊት ከሚሰራው በላይ ለማገልገል በጣም ዝግጁ ነኝ፣ ቁርጠኛ ነኝ። ሀራምቤ ዩኒቨርሲቲ በማስተር ዲግሪ በማኔጅመንት በፕሮጀክት ማኔጅመንት ተመራቂ ነበርኩ። በዚህ አጋጣሚ ዩኒቨርሲቲው ለመታራ ስኳር ፋብሪካ ከፍተኛ አስተዋጽኦ ነው የሚያደርገው። ከሰራተኞቻችን በአብዛኛው ትምህርታቸውን የተማሩት በዚህ ሀራምቤ ዩኒቨርሲቲ ውስጥ ነው። ሀራምቤ ዩኒቨርሲቲ በመኖሩ በአካባቢያችን በመኖሩ አብዛኛው ሰው አክሰስ በማግኘቱ ተምሯል። በዚህ ዩኒቨርሲቲ ውስጥ ከዲግሪ ጀምሮ እስከ ማስትሬት ዲግሪ የተመረቁ ብዙ ሰራተኞች አሉ። እነዚህ ሰራተኞች ራሳቸውንም አብቅተዋል። ድርጅቱንም የተሻለ አፈጻጸም እንዲኖረው የበኩላቸውን አስተዋጽኦ አድርገዋል። ኦል ኢን ኦል ሀራምቤ ዩኒቨርሲቲ ለዚህ ትልቁን ድርሻ ይወስዳል ማለት ነው። ለእኛ ስኬት ትልቅ ድርሻ ይወስዳል።